በቤተሰብ ተመስግናችሁ ባስተማሪ ተመስክሮላችሁ ተምራችሁ የሆነ ቦታ ላይ ስትደርሱ ትምርቱም ህይወቱም የጠፋባችሁ ሰዎች እናችሁ የትምርት መታት በጣም ከባድ ነው። ባውንሳት እንዶ በራሱ ጭንቅላት የሚማር ተማሪ በጣም የታደለ ነው። በተለይ ጎበዝ ተማሪ ይዛራል እንደ ጉድ ባይፈጠረው ነገር የለም። ጭንቅላት አይደለም አሁን በሱ ድል ኦሮፕላን እየተቀደረው ገነን ነው። ሰላም እንዲሆኑ ፈልጋለሁ። ይህ ክፉ መናፍስት 666 ገብቶ እያወናበደን ምን ሰላም አለ? ኦርቶዶክስ ምን ሰላም አለ? እየታረድን ምን ጸረ ያለብን ያለ የገባው ነው ያወቀ የነቃ ነው። ይህንን የሚለው ሉሲፈሩ 666 ወጣቱን ተቆጣጥሮታል። ዘማዊ፣ ሱሰኛ፣ አጫሽ፣ ቃሚ፣ ጨፋሪ በቃ ሰብናው ወኔው የተነጠቀ ለሀገሩም ለቤተሰቡም እንዳያስብ ፈዞ ደንዝዞ እንዲቀር ያደረገው ክፉ መንፈስ ይሄ ነው። አሪኛና ለሄድ ወደ ቤቴ ልግባ ይበቃሻል በይኝ የማለባ ወንባ መረራችሁ ራቁት ነው የሚቀጠቅጣችሁ። የተረገምክማ አንተ ነህ። ኧረ እንገሎ ነበረ ሁለት ጊዜ ልንገሎ ነበረ። አንድ ጊዜ በምንድን ነበር ልትገሉት? በምንድን ነበር የምትገሉት? በመኪና ከመንድያ ከአባቱ ቤት እችን ይጠራታል። አረም የምትባለው ስማን ግን መጠራት አልፈልግም። ይህ ማን ማን ያላችሁት? እኛ ምን 800 አይፈጅን 1500 ነበር ፈጅን ቆራረጠ። ማን ማን ያላችሁት? ማን ማን ያላችሁት? አለ ተቋራ አለ እድል መታት የትምህርት መታት አለ። ማን የሰለቸው ምርር ያለው? ሁላችንም ምንም ባይመታን አለ ሁላችንም ቆራቆታችን እየቀጠቀ እስኪ እንዴት ነው የሚገርፋችሁ? እስኪ ቴታልገብክ ውርኩት መንፈስ ይውጣ። ሰላምታ ላይ ያለው ልጅ ላይ ያለው ሁሉም ሰው ላይ ያለው ስለ ኢትዮጵያ አንተ የተረገም የምታወራብን አንተ እርጎዝ መንፈስ ና ወደ እኔ ተሰብሰብ እያላለ አንተን የተረገም። ብዙዎቻችን መቼም ያው በመቁጠሪያ ለመቀጥቀጥ እንፈራለን፣ ለስጋችን እንሳሳለን፣ ለራሳችን በጣም እናዝናለን። ከዛ ደግሞ አጅሬን እናደለባለን። አንዳንድ እግዚአብሔር ያላደላቸው መምህራን ስጋችንን ይዘን የምንሄድ ይመስል የአፈር ማሟሻ የምስጥ መናከሻ የሚበሰብስ ስጋ ይዘን በመቁጠሪያ አትቀጥቅጡ፣ ልክ አይደለም፣ አይመታም፣ የቤተ ክርስቲያን ስርዓት አይደለም ይላሉ። መቁጠሪያ እኮ ከመንፈሳዊ የጦር እቃዎች ውስጥ አንዱ ነው። አባቶቻችን ጸሎት የሚያደርሱበት የጌታችን የመድኃኒታችን የኢየሱስ ክርስቶስን ህማሙን፣ ስቃዩን፣ ግርፋቱን እያሰቡ የመከራው ተሳታፊ ለመሆን ራሳቸውን በመቁጠሪያ ይገርፋሉ። በእርግጥ እነሱ ሲገርፉ የክርስቶስን ህማምና ስቃይ ግርፋት እያሰቡ ነው የሚገርፉት። ነገር ግን የክርስቶስን ህማም እያሰቡ ሲገርፉ፣ የክርስቶስን ግርፋት እያሰቡ ራሳቸውን ሲገርፉ አጅሬ ውስጥም ካለ አብሮ ይገረፋል፣ ብን ብሎ ይጠፋል። እኛ እንደዚህ ስለማናደርግ አጅሬ በውስጥ ተደብቆ የሚፈልገውን ነገር ይሰራል። መቁጠሪያ አያስፈልግም ይላሉ። የትኛውንም ቅዱስ እናት አባቶቻችንን ስትመለከቱ በእጁ ላይ መቁጠሪያ የሌለ አባት አይታችሁ ታውቃላችሁ? አንዳንዱ ከየት እንዳመጣው ባላቅም መቁጠሪያ ምእመናን አይጠቀምም፣ አይዝም፣ አግባብ አይደለም ይላሉ። መቁጠሪያን ለመነኩሴ ብቻ የፈቀደው ማለት ነው?
ከመቁጠሪያና ከመስቀሌቱ ይበልጣል። መስቀል ይበልጣል አይደል? እና መስቀል ለመነኩሴ ብቻ ነው የተፈቀደው አንገት ላይ ማድረግ? እንዴት እንደሚዞርብን መስቀል ሁላችንም ባንገታችን ላይ አድርገን መስቀልን እየተጠቀምን መቁጠሪያን ብንጠቀም ምንድነው ችግሩ? አጅሬ እኮ ነው ስለሚያቅ የሚጠፋበትን የሚቀጠቀጥበትን ብን ብሎ የሚጠፋበትን ስለሚያቅ እንደኛ ባሉ መምህራን ላይ ያደረ የማይሆን ነገር ይናገራል። ይሄ አንዱ ክፋቱ ተንኮሉ ነው። እኛም አንድ መምህር የሆነ ነገር ሲናገር ያንን ለቀም አርገን እንይዛለን። አባ ከሌ መምህር ከሌ እንዲህ ብሏል ይሄ ነገር ልክ አይደለም እንላለን። በነገራችን ላይ ሁሉ ጊዜ በመንፈሳዊ ህይወት የምንሰማቸው ሁለት ነገር ናቸው። ልክ አይደለም የሚባል ነገር በጣም መስማት ደስ ይለናል። ልክ የሆነ ነገር ግን አንሰማም። ለምሳሌ አንድ ጸሎት አይጸለይም እንደዚህ አይሰገድም ስንባል ጆሮአችንን ጥለን እንሰማለን። እውነት ነው ይሄ ጸሎት አይጸለይም እንላለን። ይሄ ጸሎት ይጸለያል ስንባል ደግሞ ጆሮአችንን ድፍን እናረጋለን። ይሄ ነገር ልክ አይደለም አይደረግም የሚባለውን አይናችንን አፍጠን ልቦናችንን መስጠን እንሰማለን። ይደረጋል የሚባለውን ነገር ግን ስለማናደርግ ስለማንወድ አጅሬም ስለማያስደርገን እንድንጠቀምም ስለማይፈልግ እንዲህ አይነት ነገር አንሰማም። ይኸው አጅሬ ተፈቶ የተለቀቀበት ጊዜ ነው። ሀገራችን ይኸው መከራ ትበላለች። ህዝቡ ይሰቃያል። በሽታው፣ ፈተናው፣ መከራው ከላይ እስከታች ያለውን ሰቅዞ ይዞናል። በእውነት ተይዘናል እኮ ያለን እንዳይመስላችሁ። ነጭ ነጠላ ለብሰን ወደ ቤተ ክርስቲያን ስንመጣ በውስጣችን ያለውን ገመና እግዚአብሔር ነው የሚያውቀው። የተሸከምነውን አበሳ፣ ችግር፣ ፈተና እኛ ነን የምናውቀው። በቤተ ክርስቲያናችን መተቸት ቀላል ነው፣ ማድረግ ግን ከባድ ነው። ጸልዩ ብሎ መናገርና መጸለይ አንድ ነው እንዴ? ስገዱ ማለትና መስገድ እኮ አንድ ነው እንዴ? አንድ አይደለም። እላይ ያሉትም ወርደው የምእመናኑን ችግር አያውቁም፣ ፈተናውን አይረዱም፣ ስቃዩ ምን እንደሆነ አይገነዘቡም። ነገር ግን ለስድቡ ለትችቱ ምላሳቸው ይረዝማል። የምእመናኑን ችግር ለማወቅ እላይ ቁጭ ብሎ አይደለም ወርዶ እንዲህ አይነት ቦታ መጥቶ ማየት፣ ጻድቃኔ ማርያም መሄድ፣ አጃና ሚካኤል መሄድ፣ ሽንቁሩ ሚካኤል መሄድ። ስንት ወጣት ከቤቱ ወጥቷል፣ ስንት ወጣት ተሰደዋል። በሚያገቡበት በሚወልዱበት ተምረው ሰው በሚሆኑበት በተማሩት ስራ እንጀራ በሚበሉበት ጊዜ እግዚአብሔር ያወቃቸው ነገር ግን መንግስት ያላወቃቸው እስረኛ ሆኖ ቁጭ ብሏል። የነዚህን ችግር ማን ነው የሚያውቀው? ማን ነው የሚረዳው? በእውነት በየጸበሉ የሚንከራተተው ሰው ስራ ፈቶ ነው? ህይወቱ በችግር ተሞልቶ እንጂ። በእውነት እስኪ ወረድ ብለን ብናይ የህዝቡ ችግርና ስቃይ ይገባናል። የመናፍስንም ውጊያ እንረዳለን። እንደዚህ አይነት ወጣቱ ለሀገርም ለቤተ ክርስቲያንም መጥቀም ሲችል በክፉ መንፈስ ተይዞ ለራሱም ለሀገርም ለቤተሰቡም ሳይሆን እድሜው ይባክናል፣ ወጣትነቱ ያልፋል። ብዙዎቻችን እኮ በነገራችን ላይ ከተነጠቅን በኋላ እኮ ነው ምንባል ነው። አለመነጠቅ እኮ እንችል ነበር። ቀድመን ብንሰማ ምንባለውን ብናደርግ የታዘዘውን ብንተገብር ብንፈጽም ብዙ ነገራችንን ማዳን እንችላለን። ነገር ግን ብዙዎቻችን ብዙ ነገራችንን ካጣን ብዙ ነገራችንን ከወሰደብን በኋላ እንባንናለን። ይህም ተመስገን ነው። ሳያውቁ ደግሞ በዛው የሚጠፉ ብዙ ነገራቸው የሚባክን ደግሞ አለ። ያው ስለ መናፍስት ውጊያ ቢገባን ዛሬ እዚህ ባልደረሰ፣ ህይወታችንን ባልተመሰቃቀለ ነበረ። በነገራችን ላይ ብዙዎቻችን ልብ ማንነው ከአንድ ቤተሰብ አንድ ወጣት በመተት ከተያዘ የቤተሰቡን ህይወት እኮ ነው የሚመሰቃቀለው። ያ ሰው ለቤተሰቡ መትረፍ ሲችል ለቤተሰብ እዳ ይሆናል፣ ራሱም ይታሰራል። የእሱ ችግር ለእናት ለአባት ለወንድም ለእህት ተርፎ በእሱ ስቃይ እነሱ ይሰቃያሉ። በአንድ ቤተሰብ ውስጥ እንደው ዛሩ አንዱ ላይ ካረፈ የአንዱ ቤተሰብ ችግር ለሁሉም ይተርፋል። አንዱ ከተያዘ ሁሉም ይያዛል። ነገር ግን ብናውቅ ብዙ ነገር ማዳን እንችላለን። እናሾፋለን፣ በህይወታችን ላይ ያሾፋል። እናለምጣለን፣ እሱ በህይወታችን ላይ ያለምጣል።
እግዚአብሔር ከዚህ ይጠብቃል። እስኪና ተቋር በማ በኩል ነው ያለው? በእናት በኩል አታፈጣ እንዴ? አታሰራረ ሲቅም ከማ በኩል ነው ያለው? በእናት ባባት በእናት በኩል ነው ባባቱ የቄስ የሚባለው የሱሊ አባቱ ቄስ ነው። አያቱ ካህን ናቸው። እንግዲህ በአያት ቤት ጠቋር በካህን ቤት ጠቋር እንዳያሳፍር። እሺ ሌላ ማን አለ? ቶሎ በል ካናል ባናቲ። እሺ ሌላ ማን አለ? ቡዳ ቡዳ። ሌላስ? የድል መተት አለ? የትምህርት መተት አለ? ትምህርት መተት ትምህርቱን አስተዋችሁት? አስተምኖ ስምንተኛ ክፍል ሲደርስ ጥሎ በቃ ትምህርቱን እንዲጠፋ አረግ ነው። አራተኛ ክፍል ነው ግን ሁለት ልጆች ነበር በቃ ጓደኛዎችንና ከዛ በነገራችን ላይ የትምህርት መተት የምንለው የአይምሮ መተት ማለት ነው። እስኪ ዝም ብላችሁ አስቡት። በጣም ጎበዝ ተማሪ ሆናችሁ በቤተሰብ ተመስግናችሁ በአስተማሪ ተመስክሮላችሁ ተምራችሁ የሆነ ቦታ ላይ ስትደርሱ ትምህርቱም ህይወቱም የጠፋባችሁ ሰዎች ናችሁ። እንደው እንደ ፀሐይ ቦገግ ብላችሁ እንደው ጭልም ያለባችሁ ሰዎች ናችሁ። የት ይደርሳል? ዩኒቨርሲቲ ይገባል? ትልቅ ቦታ ይደርሳል ተብላችሁ ተስፋ ተጥሎባችሁ ወይ 8ኛ ወይ 10ኛ ወይ 11ኛ ትምህርቱ ይጠፋል፣ ህይወት ግራ ይገባል። አይ እኔ ትምህርት ያስጠላኛል፣ መማር ይደብረኛል፣ ትምህርት ቤት ሂድድ አይለኝም። ይሄንን ያልንበት ቀን በድል መተት የትምህርት እድላችን የተወሰደበት ቀን ነው። ከዛ በኋላ ትምህርት ቤቱ ሲኦል ይመስለናል፣ አስተማሪዎቹ ሰይጣን ይመስሉናል፣ ደብተሩ ደመኛ ይመስለናል፣ እስክሪብቶው ጦር ይመስለናል፣ ቢላው ይመስለናል፣ ያስጠላናል። ከዛ በኋላ በእኛ አንዱ ይማራል፣ እኛ ብንማርም የትም አንደርስም፣ ወይ ደግሞ ከትምህርት ቤት እንኮበልላለን፣ ትምህርቱን እናቋርጣለን። ከኔ እኮ ጎበዝ ነበረ እንባላለን። የትምህርት መተት በጣም ከባድ ነው። በአሁኑ ሰዓት እንዶ በራሱ ጭንቅላት የሚማር ተማሪ በጣም የታደለ ነው። በተለይ ጎበዝ ተማሪ አንዱ አንዱን እየነጠቀ አንዱ አንዱን እየወሰደ ነው የሚማረው። እሺ ሌላ እስኪ ምን አረጋችሁት? ምን አረጋችሁት? ትምህርት ለመግባት ጉጉቱ ጉጉት አይደለም። ልክ ትምህርት ልገባ ሲል የሆነ ምክንያት ፈጥረን እነስተዋለን። የማታ ምናምን ይማራሉ ይላል። ከዛ በቃ ስራ ምናምን እናበዛበታለን። ይሰራል እንደ ጉድ። የማይፈጥረው ነገር የለም። ጭንቅላቱ ጭንቅላት አይደለም። አሁን በሱ እድል አውሮፕላን እየጠቀነ ነው። ገነን ነው በሱ እድል አውሮፕላን ይጠገናል፣ ወይም ደግሞ የአውሮፕላን ቴክኒሻን ሆናል ማለት ነው። ያሰ ይንከራተታል፣ ያ ዶላሩን ያፍሳል፣ ይሄ ህይወት ግራ ይገባዋል። ያ ተቀጥሮ ደግሞ እንጀራውን እየበላ በሱ ህይወት ይኖራል። መተት እንደዚህ ነው። እስኪ ና አይነት ላይ ለህም ና እስኪ አንተ ክፉ። እስኪ ስንት አመት ነው አይነጥላ? አይነጥላ ከልጅነቱ ስንት አመቱ ነው እሱ? የሆነ ጊዜ ግን አባቱ ስንት አመቱ ነው? ይተርገም 27 አመት 27 አመት ሙሉ አብረ ቁጭ ብላል። አዎ 27 አመት በቃ። ምን አረከው? እናት ማጠን አብሬ ሄድኩኝ ዱቅና እንዲማር። አባቱ በጣም ይጓጋ ነበር። ከዛ እንዳይማር አረከው? ሰው መሰለ እንዳይማር አረከው ዲቁናው። አዎ አሳመንኩት። ወዱን ቁርጠት ለቀቁበት። በቃ ቅዱስ ኃይለ ያው ከቤት አታይምን እዞና እየቀጠቀጠኝ ገድያው እኮ በቃ ትቻለሁ። ገድ እስኪ መልሰው ራሱን አድርገው። ደህና ነህ? እንዴት ነው ፈተና? ጥሩ ነው። የቤተሰብ ጠቋር እንዳለ ታውቃለህ? አላውቀውም። ትምህርት ከስንተኛ ነው የተወቀው? ስምንተኛ ክፍል። አራተኛ ክፍል ሲደርስ እንቅልፍ ይለኛል። በጣም እንቅልፍ ይልሃል ትምህርት ቤት ውስጥ? እንግዲህ አራተኛ ክፍል በስ እንደው በሰባት አመት ቢገባ ስንት አመቱ ማለት ነው?
እንዶ ከፍ እናደርጎሽ በ10 አመቱ ይግባ 14 አመት በ14 አመት ያይምሮ የትምርት መተት ተደርጎብን ገና ጫቅላ ጻል ይያለ እድላችንን አምሯችንን سنነጠቀ ያሳዝናል እንቅልፍ እንቅልፍ ነው የሚለው ትምርት ላይ አዎ እንቅልፍ እንቅልፍ ለኛ ከዛ ትምርት አስጠላ አዎ ዝምንተኛ ክብል ሲደርስ እህቴ ምክንያት አርጊው ከባዴ ቤት ወጣ እንዴት ነው ተቀጠቅጣቸው አለ ተጸልያለ ተሰግዳለ አዎ ይው ሲፈስላትም በጣም አነባሉ ድርሳነ ሚካኤልን በጣም አደርታሉ እዛ ቀጠቅጣቸዋለሁ ራቁቴን ልብሴን አውልቄ ልብሴን አውልቄ ራቁቴን ቀጠቅጣለሁ ጎበዝ ነው እግዚአብሔር ይመስገን ስለ ሀገር እንጸልያለሁ ህዝቦቻችን ሰላም እንዲሆኑ እፈልጋለሁ ይህ ክቡ መናፍስት ስድስት ስድስት ገብቶ እያወናበደን ምን ሰላም አለ ኦርቶዶክስ ምን ሰላም አለ እየታረድን ምን ጸለይ ያለብን ጸልያለሁ የገባው ነው ያወቀ የነቃ ነው ይህንን የሚለው ሉሲፈሩ 666ቱ ወጣቱን ተቆጣጥሮታል ዘማዊ ሱሰኛ አጫሽ ቃሚ ጨፋሪ በቃ ሰብናው ወኔው የተነጠቀ ለሀገሩም ለቤተሰቡም እንዳያስብ ፈዞ ደንዝዞ እንዲቀር ያደረገው ክፉ መንፈስ ይሄ ነው እስኪኑ በስላሴ ስም ና አዎ እሱ ሲጠራ ከችላል አይደል እኛ ብን ልጠራኮ ስማችን እየተጠራኮ ወይም ማንል አቤትም ማንል ስንት እኮ አለ እሺ ይበቃችኋል ትሄዳላችሁ ሁላችሁ ወይኔ ከዘበዝላሴ ጋር ማታ ማታ ለሌት እስከ ስድስት ሰዓት እንዲህ እየገረፈን እየቀጠቀጠን እየመጣጠሰን መጣጠሰን እኮ እኔ አይነ ጥላማ በደንብ ነው የሚያቀምስ ሰብሬበት ሰብሬበት ምኑን ነው የሰበርከው መቁጠራሁን በጠስኩበት ከዛ በኋላ እጄን አይሰብረኝም እናቱንና የተረገመ እጄን ስብር በስላሴ ስም ተይዛል ተነቀባ ተነቀባ ላይ አንዳለች እዚህ ያመጣችሁ በማረምለት እዚህ እንትን በልቶ ምንድን ነው የምትሉት አንተ ምን ስም የለውም እንደ ጠፋብኝ በረከት እሱም በላ እዚህ ግትር ውሎ አይውልም ከዛ እነሱ ለመሄድ ሲጀምሩ አባቴ እየተዝናና እዚህ ነው ፈዝ የምናገኘው እኔ እመቤት ስር ተኝቼ አለና ዝናብ እየቀጠቀጠ እየሰገደ ተነስቶ በቀን ስንት ይሰግዳል? በቀን ስንት ይሰግዳል? ስንቹ እስከ 300 እስከ 200 ነው ሲሰግድ ባኪ ይመጣጀ ይበቃችኋል እንግዲህ ና ተዘጋጁ ወደ ግንባር ለውጣ ተዘጋጁ በልጥራ በስላሴ ስም ባያሉ በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በዛሬው ዕለት በኋላው በሊቀ መላኩ በቅዱስ ራጉኤል ስም እኔ ተቋር አይነ ጥላ የድል መተት የአይምሮ መተት የጉዳ መንፈስ ሁላችንም አንድም ሳንቀር ለቀን እንሄዳለን በስላሴ ስም በዘላለም በሲኦል ታስረናል የዘጋኑን አይምሮን በድንግል ማርያም ስም ከፍተን እንሄዳለን የመጨረሻችን ነው በል ሰባት ጮና ጦ ተለበል አብራን አንድ ሁለት አራት አምስት ስድስት ገንዘና የቅዱስ ገብርኤል ስም ነው ያርከው እግዚአብሔር ይመስገን ይሁን እንዴ መጠንከር መበርታት መታገል መጽናት ያስፈልጋል ድነት ዝም ብሎ አይገኝም ለቤታችን እንድትረዳን ወላዲተ አምላክ እንድታደለን የኛም ማስተዋጽኦ ያስፈልጋል አይደል